ሰላም፣ እንዴት ናችሁ? እኔ አዲስ መላኩ ታኩር ነኝ፣ የፊልም ባለሙያ ነኝ። ሀሳብና አስተያየታችሁን በሶሻል ሚዲያም ሆነ በተለያየ መንገድ ስትሰጡ ስለከረማችሁ ከልብ አመሰግናለሁ። ሲም ካርዱ በተሰኘው የመጀመሪያ ፊልሜ ነበር ወደ አርቱ ዓለም የተቀላቀልኩት። በመቀጠል ደግሞ ወንዱ የተሰኘውን ፊልሜ ወደ እናንተ ማድረሴ ይታወሳል። ከመጀመሪያ ፊልሜ በተለየ መልኩ ጥሩ ተመልካችና ጥሩ አድናቂዎች ያገኘሁበት ፊልም ነው ወንዱ። ይህ ፊልም ደግሞ እኔን እንድበረታና ቀጣይ ስራዎችን በብቃት እንድሰራ ይረዳኛል ብዬ አስባለሁ። አሁን ደግሞ ከፊልሙ ጎን ለጎን የቲቪ ሆስት ጀምር ያለው በኤል ቲቪ ዘወትር ቅዳሜ 10 ሰዓት ላይ የሚተላለፍ ቦሊድ ከለር የተሰኘ ፕሮግራም አለኝ። እንዲሁም ደግሞ ስራዎቼን በድረገጽ ለመከታተል ከፈለጋችሁ ዩቲዩብ ላይ ገብታችሁ ከለር ቲዩብ የተሰኘ የራሴ ቻናል አለኝ። እዛ ላይ ገብታችሁ ላይክ እና ሰብስክራይብ ማድረግ ትችላላችሁ። አመሰግናለሁ።